ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? የታኦድራቲው ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ቻናሌ መጣችሁ ላለሁኝ። አዲስ የሆናችሁ ደግሞ ሰብስክራይብ ምልክቷን በመጫን የደውል ምልክቷንም እንደዚሁ በመጫን የቻናሌ ቤተሰብ በመሆን አዳዲስ የመለቃቸው ቪዲዮዎች በሙሉ ወደ እናንተ እንዲደርሱ ይሆናል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣው ደግሞ ከድንች የሚሰራ የእርጅና መከላከያ ማስክ ነው። ይህንን ማስክ ለመስራት ዋናው የሚያስፈልገን ነገር እንደ ስሙ ድንች ነው ማለት ነው። የስኳር ድንችም አይሆንም፣ ይሄ አይነት ድንች ነው የሚሆነው ለወጥነት የምንጠቀመው ማለት ነው። እሱን በመጀመሪያ እንልጠዋለን። መካከለኛ የሆነ አንድ ድንች ነው የሚያስፈልገን። እሱን እንልጣለን። ይሄ ድንች መጠቀማችን ጥቅሙ የፊታችን ላይ ያለ የቡግር የፊት መጨማደድን እንደዚህ ደግሞ የቡግር ጠባሳዎችን ይከላከልልናል። በተለይ ደግሞ የፊት መጨማደድ የሚያመጣውን የፊት እንዲመሳሳት የተለያዩ ነገሮችን ይከላከልልናል ማለት ነው። ፊት የተጨማደደ ፊትን እንዲህ ይሰበስባል። ስለዚህ በጣም ቆንጆ ነው ማለት ነው ድንችን መጠቀም። ይህንን ድንች መጀመሪያ ኦልሬዲ አጥቤዋለሁኝ። ይህንን ድንች የላጥነውን ማለት ነው መፈቅፈቂያ እናመጣና ሁሉንም እንፈቀፍቀዋለን። ድንቹን ከፈለግን መፍጨትም እንችላለን። መፈቅፈቂያ ከሌለ ግን መፈቅፈቁ የበለጠ ቆንጆ ነው የሚሆነው ማለት ነው። ተመራጭ መፈቅፈቁ በደንብ ሁሉንም ድንች በተጨማሪ ደግሞ አይናችን ስር የሚያብጠውን ይከላከልናል፣ ያስወግድልናል። ስለዚህ ተጨማሪ ጥቅም አለው ማለት ነው። የቆዳ መጥቆርንም እንደዚሁ የቆየ ፊታችን ላይ ያለ ጠባሳ ካለም እሱን ያስወግድልናል። ስለዚህ ድንች በጣም ቆንጆ ነው ማለት ነው ጥቅሙ። እንደዚህ አድርጌ ፈቅፍቄዋለሁ። ይህንን ነው የሚመስለው። አሁን ይህንን ደግሞ በማጥለያ ላይ ያደርግና የፈሳሹን ለብቻ እለየዋለሁ ማለት ነው። አሁን ይህን የተፈጨውን እንገለብጥና በማጥለያ ላይ እንደዚህ እያደረግን ፈሳሹን ክፍል ውሃውን ማለት ነው እንለየዋለን። ምክንያቱም የምንጠቀመው ለዛሬ ውሃውን ነው ማለት ነው። በጣም ቀላል ነው። የምንጠቀማቸው ነገሮች ሁሉ በቀላሉ ከቤታችን የምናገኘው ስለሆነ ቆንጆ ነው። የፊትን መጨማደድ በደንብ ነው የሚከላከለው በስርዓት ከተጠቀምነው። ያው በአንድ ቀን ሳይሆን እርግጥ ደጋግመን መጠቀም ይኖርብናል። ነገር ግን በጣም ቆንጆ ነው። ልክ በዚህ መልኩ ተጨምቋል። እንደዚህ ሆኗል ማለት ነው። እንደዚህ ነው የሆነው። አሁን እዚህ ላይ ደግሞ ሎሚ እንጨምራለን። ግማሽ ሎሚን ቆርጥና እንጨምራለን ማለት ነው። ግማሽ በቂ ነው። ሎሚም አንቲ ፈንጋል ነው፣ አንቲ ኦክሲደንት ነው። በዛ ላይ ውስጡ ያው ቪታሚን ሲ ስላለው በጣም ቆንጆ ነው። እንደዚህ ከጨመቅን በኋላ በደንብ እናደባልቀዋለን። ከዛ በኋላ ትንሽ የተወሰነ አንድ ማንኪያ የሚሆን ማር እንጨምራለን ማለት ነው። እሱንም ከዛ በኋላ በደንብ እናደባልቀዋለን።
ይሄን ካደባለቅን በኋላ ደግሞ የምንጨምረው ዮገርት ነው። ምንም ነገር ፍሌቨር የሌለው ንጹህ ዮገርት 2 ሾርባ ማንኪያ እንጨምራለን። ማንኛውም ዮገርት ይሆናል፣ ብራንዱ ችግር የለውም። ብቻ ግን ፕሌን መሆን አለበት፣ ምንም ነገር የሌለው ማለት ነው። እንደዚህ 2 የሚሆን እንጨምርና እሱንም በደንብ አድርገን እናደባልቀዋለን። ዮገርትም የቆዳ ድርቀትን ይከላከላል፣ የፊት መጨማደድንም እንደዚሁ ይከላከላል፣ ቡግርን ይከላከላል። በውስጥ ደግሞ ቅድም ማር ጨምረናል፣ እሱም እንደዚሁ የፊት መጨማደድ ይከላከላል፣ የፊታችንንም እንደዚሁ ድርቀትን ይከላከላል። ለቡግርም እጅግ በጣም ቆንጆ ነው ማር ማለት ነው። እና እዚህ ውስጥ የጨመርናቸው ነገሮች በአብዛኛው የፊት መጨማደድን የቆዳ መጨማደድን የሚከላከሉ ስለሆኑ በጣም በጣም ቆንጆ ናቸው። በደንብ ይሄንን ካደባለቅን በኋላ ይሄው ያደባለቅነው ውህድ ይሄን ይመስላል። በጣም ሲያዩት ራሱ ደስ ይላል። ውፍረቱም ጥሩ ነው። ይሄንን እንዴት ማድረግ እንችላለን? አንዴ ሰርተን ማለት ነው ለሳምንት የሚሆን ያህል ይሆናል። አሁን ዛሬ የሰራ ነው ለ3 ምናምን ስለሚሆን የተቀባነውን ተቀብተን የተረፈንን ደግሞ በንጹህ እቃ ውስጥ ክዳን ባለው በማድረግ ፍሪጅ ውስጥ በማስቀመጥ ለ1 ሳምንት ያህል ሳይበላሽ ይቆያል። ስለዚህ በዛ መልኩ መጠቀም እንችላለን ማለት ነው። ተቀብተን ለ30 ደቂቃ ያህል ነው የምናቆየው። ከዛ 30 ደቂቃ ያህል ስናቆየው ታዲያ ማሳጅ እየሰጠን ነው፣ ፊታችንን ማሳጅ እየሰጠን ብንጠቀመው በጣም ቆንጆ ነው ማለት ነው ለፊታችን። እርግጠኛ ነኝ ብዙ ለውጥ የምታዩበት ነው የሚሆነው ብትሞክሩት። ስለዚህ ይሄንን ማስክ በመጠቀም የፊታችንን መጨማደድ ፊትን ብቻ ሳይሆን አንገትንም አብሮ መቀባት ያስፈልጋል ማለት ነው። ምክንያቱም ብዙ ጊዜ ሰዎች ፊታቸው ላይ ብቻ ነው ብዙዎቻችን የምናተኩረው ፊታችን ላይ ነው። ይሄ ደግሞ አንገትን ደግሞ እድሜንም ያሳውቃል። እድሜ እርግጥ ጸጋ ነው አባባሌ፣ መጨማደድ ግን የለበትም የግድ። ስለዚህ ፊታችንን የምንንከባከብ ከሆነ አብረን ደግሞ አንገታችንን በመንከባከብ እኩል ለፊታችን የምናደርገውን ነገር ሁሉ ለአንገታችንን በማድረግ የአንገታችንን መጨማደድ መከላከል እንችላለን ማለት ነው። ስለዚህ ይሄን ነገር በመቀባት ፊታችን ላይ፣ አንገታችን ላይ፣ ቆዳችን ላይ ለውጥ ማድረግ እንችላለን ማለት ነው። አሁን ይሄንን የምንጠቀመው ለምሳሌ እጅ ላይ ላሳያችሁና በእጅ መቀባት እንችላለን። ከፈለግን ደግሞ በቡሩሽ በሜካፕ ቡሩሽ ማለት ነው መቀባት እንችላለን። ነገር ግን በቀላሉ ለማዳረስ የሚመቸው በእጅ ስለሆነ በእጃችን በመቀባት በደንብ ማሳጅ በማድረግ ብዙ ለውጥ ቆዳችን ላይ ማምጣት እንችላለን ማለት ነው። ከ30 ደቂቃ በኋላ ከተቀባን በቀዝቃዛ ውሃ በመታጠብ እንደዚህ ማስኩን በማዘጋጀት ለውጥ ማምጣት እንችላለን ማለት ነው። ለዛሬ በዚህ ብቃኝ። በሌላ ጊዜ ደግሞ እስክንገናኝ ድረስ የዛ ሰው ይበለን እላለሁ። አንዳችን ለአንዳችን መልካም እንሁን። ሰላም ሁኑ። ቻው